ነው ነው በላ It's actually the penis. What's up, beautiful people? Salam na wo, indeed na chu. Xavier Masgani, salam na. Baya la chu beten nantem, salam na chu. Bizet even. Zari mngidi indetele mede, yazna na chu ale, achagu ta chu ale. Disipa chu ale, alpa chu video chin. Raha, kalm baka, bade miyadar wuzin. Video chin. ጥሬ ግሬ ሰብሰብ አድርጌላችሁ መጥቻለሁ። ትወዱታላችሁ፣ አይ ሆፕ ትወዱታላችሁ። ኮድዳችሁ ታይታችሁ ምናምን ነገር ሐሳባችሁን ጽፋችሁ ከጨረሳችሁ በኋላ ልትወጡ ስትላካ ያን ነገር ላይክ ጣል በማድረግ ብቻ ውጡ። ሌላው ደግሞ ለዚህ ቤተሰብ ቻናል እስካሁን ያሉናችሁ ዝም ብላችሁ ያያያችሁ ላሽ ምትሉት ማለት ነው ያስቀጣል ያስቀጣል። ሶ ላለመቀጣት ከእናንተ የሚጠበቀው ታማረግ ብቻ ነው። ሰብስክራይብ ምትሉኝ ቀይ ምልክታለች አሷን ሰብስክራይብ በማድረግ ይሄን ምርጥ ቤተሰብ ተቀላቀሉ። መልካም ቀን ይመቻችሁ። ቀጥታ ወደ ቪዲዮ ፒስ። ታባ ቴድሮስ አደባባይ ይባላል። አህ ቴድሮስ አደባባይ ቴድሮስ አደባባይ ወደዚህ ነው ወደዚህ ነው። እሺ አመሰግናለሁ። የኔ ቅርታ ቴድሮስ አደባባይ በጣም ያሰቀኝ ፍራንክ ዩት ይላል። I'm going to go to the house. ሮኒ የሚባል ሰው ታውቃለህ? ባለቤቴ ነው። ባለቤቴ ነው ልታረ ጭንቅላቱ ራሱ ምን ያክላል በዳር ያለ ሮኒ ነው ስሟ? አሮማን ሮማን ሮኒ ለምን ነው የምትጠራት አንተ? ለክብር ሲባል ለክብር ያ ደስ ይላል። ታማኝ አፍታር ነው ስትቀሰው። ኤፍሬም ማን ነው? ኤፍሬም ያ ጎደኛዬ ከነጋለ ነው። የታለ? እሱ በትን አደርኩት ማታ። ጥራው ኤፍሬም ና ኤፍሬም ና ኤፍሬም ሊዱ ከጭሪ ያመጣበት ዋው ከሆነ ምናምን ነገር ደስ ይላል። የቆጡን አውርድ ብላ የብቱ አንጣለች። እሬ ታይሚን እየተፈለት ደስ በአ እንደዛ ይመለስ ይመስል ደግሞ አለ ተፈለተ ለጠላ ጠመቅን ካለ ለጠጅ ምን ላለ እስቲ ያወጡ ጣለና ጎበስ ያ ያ ራክ ማ ደፋበል ራቀ ባላ ውይ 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 ከደብሮ ጠለ የኢየሱስ አዲ ፊት ለካሜራ ምንድነው ቆያ? አረ በመዳራ አይደል ምን ጭቃብኩ ተሩ ምን አለ ኖርማል ንጹዋብ ያደርጉት። ደስ ቢል ጌም ነው ግን ትንሽ ዋው ምና መቆሸሹ ያስጠላል እንጂ ሌላ ጌሙ ደስ ይላል። እየሰረቀ ሊባ ወይኔ ግዲ ወይኔ አረ አረ ሺው ነው አፈልፍሉ ገባ እስኪ ገባ አስዋስ ምን እንደምትሰራው ነው ማታ ስራል ለባክም ብሩ ኦኬ የሆነ ማስክ አስፈሪ ማስክ በየሱ ሲዲ ዩአረጋግጣ ቢጮቹ አይባቾ ታላረጋግጣ ማለት ነገር ፊቱን ጋየች በኋላ ማስክ አርጉ በማታ ላይ ለዞም በዚህ ሰዓቱ ከባር ነው ማለት ወንድሜ አባ አረ በእናቴ ወያ ይህግ ባለበት ሀገር ነው ህግ ባለበት ሀገር ይሁን በጭ እሱ ይወቆ በእናቴ ተረባክ ተፈጥረት ተከበለ ቆይ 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 ወይ ሰማኛ ቆይ ምን ነው ንገር ንገር ቆይ ይሬ ይራጣጣ ይሬ ተረዳ
Wait, don't call. I'm scared. No, there is no restaurant happening, but let me calm down for you. Doing crazy dreaming.
ያስተምራል አሁን ያ ቀደም ጀምራ የሮና የኛ ላይ በቃ በምንም አይገራኙ በዚህ ዓለም ላይ ሰንት አይነሰው እንዳለ ነው እንግዲህ የምታዩት አዎ ደስ ይላል ግን የታች ሰው የፊት ልጅ ጋራ ወላ ኩ ወደ ያርሽማ ማን ይሄን ከኛ እንዴ ምን ማለት ነው ያለኩሽ እንዴ ይደረጋል እንዴ ነው እኮ ነው በጣ ማለት ነው ማለት ነው አጣሪ ካለ ያለው አንተ አይደለህ እንዴ ካለ ያለው ነካሽ እንዴ አይደለማ በቃ ምን ሊነካኝ የሚችል አንተ ብቻ ነህ ማለት ነው ማለት ነው አረ ዝም በይ በእናትሽ እንዴ እንዴት ከኋላ ድረስ እንደዚህ ይመታል አይ ስለ እንዴ በቃ አንተ ነው የምትሆነው ማንንም አይነካኝም ሌላ ያማል እንዴ እንዴ ሳይደረግም እንደዚህ ነው አረበሽ እንዴ አንተ ነው የምትሆነው ምክንያቱም ከኋላ ያለው አንተ ነህ አይደል በቃ ከነከኝ ይታደስ እንዴ ምን ሆነ ነው አንተ አንተ ነህ ተይንካ ማለት እንደዚህ ማንካት ለማንኛውም እናመሰግናለን በጣም ካሜራ ላይ ነው ያለው አብራሽ እንዴ አብሮኳል መሰለች ኖርማል ሰው መስለ ኖርማል በቃ ፍራንክ በራሷ በተደረገ መስሎኛል በጣም የተናደድኩት ማለት ነው ካብራውናት አዎ ቴምፐር ሳይቀየር ምናምን ነገር ወይ ለነገር ሳይገቡ ወዲያውኑ ካወዛገቡ በኋላ እንደዚህ ምን ነገር ፍራንክ ደስ ይላል አብራችሁ ኩራችሁ ደስ ይላል ሌላ ነገር ነበር ያሰብኩት እኔ ኦኬ እስቲ ትራንስፖርት ላይ እንግዲህ የሚያጋጥ ምንድነው መገፋፋት ላይ ነው ለጥለጥ ባሪያ እስቲ ለጻብ እየተጓበዙ ምን ታበተ ቁጭ ምን እንደው ተስፋ ይፈጠር ኦ ኢሪ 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 ጉዲ ኢሪ ጉዲ ኢሪ ጉዲ ኦ ወይኒ ባንድ ወሰን ያስተኛ ተንቀጠቀጠ ዘው ዲን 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 ያለ በስማ ከፊትም ከኋላም ነው ያጋጨው በቃ ባንድ ወክስ ያስተኛ ግን ይገባል አይታችሁታል ቪዲዮ ላይ አዩት እስቲ መለስ ያደርጋችሁ እንትን አለ መቀስ ይዟል መቀስን ያወጣበትና በቃ ሳይቀደም ይቀደመው ዋው ደስ ይላል ይሄ ራስ መከላከያ ግን ይሄ ራሱ ምን ይቆንጆ እስቲ ታለ ይለት እስቲ አሳዩ ይለት በደም ገልጠሽ ለምን ያለቀሹ ባባ ጥርሶልክ ወንድሜን እኔ ነኝ እናት ሳይ በቃይ ያንቺ ብቆ ይወልቃል ስታድጊ እሷን ፈታብሩ እሱ ደሙ ድንቡሽ ብሽ ደስ ሲል በእናት ፈልግና ሳይ በቃ ደማ አይዞሽ ተቸንካከረ አይዞሽ ራስ ይችላል ተብላ ኮሎሳ ደምን ስላየች እኮ ላይዞሽ በላት በቃ ይዤ አይዞሽ እያለሽ ነው ሳሚ ሳሚ ይሻላል በይው ዋው መድኃኒዓለም ደስ አትልም እግዚአብሔር ወንድሜ ደም መብራት ዩስፎ ሲሉድ ክደርሶን ኡፍ በእናትህ እንዴት አባቱ ነው የሚያምር ያሳድግልሽ እናቴ ምን ይሆን ምንድን ነው ይሆን ያለ ታራ ይመለላስ ብላ ዶክተር ትራ ተራ ልጅ ተስተነቀጥ እኮ እንዴት ተጨፈር ተቆን መሰናክል እኮ ነው የከለ እኮ መሰናክል እኮ ነው የሰው እኮ አይደለም ሰው እኮ አይደለም የሰው አይሆንም እኮ መጀመኛ ያለብን የዜግነት ኃላፊነት እንድወጣ ብለን ነው እንጂ እኮ ሰው አይሆንም እኮ እነቴ ነው ወጨ ማረማን ቢገባ ወንጫፈ ዝም እንጨት ነው ብለን ነው ወይ እኔ ግዲ ወለክ ላይ ነው ከብር እንደዚህ ተከሰቀስ የሚያደርገው ለሱም ዘፈኙስ ወሰደ አይ ዶንት ሃቭ ኤኒ ኮሜንት ምንም ማለት ነገር ማለት አልችልም በዚህ ላይ በጣም ነው ግቢ ደበረ ኮንዱጋ my motherfucking wife, man. I go to work, came home early because I left my fucking wallet. And this is what I see. Bless Come you. on now, man. I'm
I done gave this girl the world, y'all. Big house, cars. This is my brother. This supposed to be my f***ing brother. Same mama, daddy. My big brother at that. I ain't saw him in about 3 years, y'all. Flew this man out here. This how he can't believe this shit, bruh. And, oh, come on, Leah. Really? Hell no, man. I can't see no more shit, man. I know what we f***ing been through. Don't play with me. Leave this shit. This is y'all doing? This is y'all doing? This is how y'all doing? This is how y'all doing? This is how y'all doing? አሁን ይደብረው ከሪስቱ ጋር ለዞን ይዘውን ድሙ የታላቅ ወንድሙ ነው ደሙ አፋለ ብለ ተወራለሽ እሱ ቺሊ ስሙ ቺሊ ማ ታሉ ወይኔ ወንድም ነው እንደ ታሉ ወይኔ በጣም ነው የሚያሳፈረው። በጣም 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 ያሳፈራል። በጣም ይደብራል። በስመ አብ። እንግዲህ ግን ንጹህ ስለሆነ ነው በዛ ሰዓት እንደዚህ ነገር እንዲያቸው እግዚአብሔር ይፈቅድ ነው። ከገዘው ወንድሙ ጋር አሰዋሽ ታር ምን ያክል ከባድ እንደሆነ በስመ አብ። ለዞን ከታላቀ ወንድሙ ጋር ቢስቴ ሚላት ሚያምናት እንዲስተው በጣም ቺም ደብራል። እግዚአብሔርና ይሄ ነው እንግዲህ ራስነበት ደረጃና አለ ጊዜ ስነዋሪ ነው። አንድ ጓደኛዬ ሂድ ባላገር ምናም ነው ባ ሂድ ባላገር ሲለኝ እኔ ደግሞ ቴሌቪዥኑን ነው ወለው ጫታ እኮ ዱለት ነው አይጠገብ። አሁንም ደግሞ ሂድ ባላገር ይላል ቴሌቪዥኑን ነው ወለው። ለሞኑ ባህል ሚኒስቴር ያውቃል ቴሌቪዥኑን ነው ወለው እና ሰለች። ከዛ እኔ ገበሬ አላለም አሁን ራይ ራሱ ገበሬ የሚል ቴሌቪዥን ጣቢያ ማቋቋም አሁን ቀልድ ነው። እሺ እንዲህ ሰው ለማሳቀቅ እንዴ ከመጣመት ሶሪ ጋይስ ውጭ ለምን ኦፕራሲዮን አትገላገላለህ? ይሻላል ይውጣ ይውጣ ገበሬ ነው አንተ ነህ ገበሬ። ሄሎ ሄሎ አቤት አንተ ወንድ ኮንክ ታዳና አን አልሰማም ታቃለህ አይደለ ማን አንተ እኛ አንሰማም ከፈለክ እስከ ሞት ድረስ ነው ትሽራለ አንሰማም ማን ከፈለክ ያው መንቀጥ ትሽራለ ሁለት ነን ደግና መጣጣ ይሄው ለምልክቱ ታቋለ ባብነት ወርፋሽ መንቀጥ ትሽራለሽ ሁለት ነን ሰርዱን ይገበሰ አኔ ኮፊ ያረጋሉ አልሰማም እንጂ እናስቀይማለ ከፈለክ ያው ልብ ካለ ነው ያለንበት ቦታ አንተ ወጣን ካንታል ሁለት ነን ሪናቸው ውጭያንሽ በቃ ፈታ ብለሽ ከጭ ማንንም እንዳሰ አንተ አራፍ አንዲ አንተ ራዘ አረ ወንድ ነው ና አረ አባ አረ አንተ እሱ ነው እሱ ነው ደወለው እሱ ነው ደወለው አንተ ነው ደወለው እንዴ ልጅ አባት አንተ ምን ያረለኝ እናገር ወንድ ልጅ
ወንድ ልጅ አብላ ያብነት ልጅ ላይ ማንንም ባልፈራ አመራ ወንድ ነኝ አስፈታ እንዲዲ ረሰንታይስዋል አገኛችሁት ግን ደስ ይላል ቂንጠር ነው የሚባለው በኢየሱስ ስም እና እሱ ደግሞ it's actually the penis ለምን ባማርኛ ጨርስተው ትሪተርስ ቢካምስ አ ፒነስ አላነ ደግሞ እና እሱ ሞር የሴክሹዋል የግብረስጋ ግንኙነት ፕሌየር ሴንተሩ እሱ ነው ለዛ ነው ብዙ ጊዜ ግርዛት ላይ ምናምን እሱ ነው ቆርጦ የሚያወጡት ሴት ልጅ ምትረጋጋ ያ ሎጂክ የለውም ግን ጸባይ እንድትገዛ ምናምን እና እንትኑ እሱ ነው ቢካዝ ፕሌየር ሴንተሩ እሱ ነው በጣም ብዙ ነርቬ እንዲንግ አሉት ምን ይደረማ አላውስ ብቻ እንደው ተጥማቸው ምንም አይጠቅም እና ያ ሽንት የሚወጣው እዛው አካባቢ ላይ ነው ያለው አይ ቲንክ ብዙ ሰው ይሄን ደረማ አናቶሚ ብረም እኔ ማክሻሊ ከምና ትምህርት ቤት ገብቼ ነው ያወቅኩት እንጂ ሃይ ስኩል ምናምን አይ ዶንት ቲንክ አይ እኔ አላውቅም ነበር የኮሎች እንደነበሩ ያ በተመሳሳይ ቀዳዳ ነበር የወራ በጣም የሚመጣም መስለን ሽንትም የሚመጣም መስለን እንደን ደሞ የግብረስጋ ግንኙነትም በዛው በተመሳሳይ ቀዳዳ የሚደረግ ነው የሚመስለው አብዛኛው በተለያዩ ቀዳዳዎች አሉ ያለው ኦኬ አሁን ደሞ የውስጥ ስንተዋለው አካላት ስንገባ የአሁን በእንግሊዘኛ እንግዲህ ልጠይቅሽ አሁን የቫጃይና ምንድነው ይባላል አሁን እዚህ ጋር ምንድነው የሚባለው የተለያዩ ቀዳዳዎች አሉ ምን አሉ አላል አሁን ስንት መወያያ ራስ ይያለ ይሄ እንደ ትልቅ አጀንዳ ተይዞ ሊስተውበት አሮና ሆተ ሰይ ምን ማለት እንዳለብኝ አላቅ እዚህና ከዳ አላል ሴቶች አውጥቶ እንግዲህ ራሳቸውን እንግዲህ ኦኬ እንግዲህ ጋይሶች ዛሬ ያቀረብኩላችሁ ቪዲዮዎች እነዚህን ይመስሉ ነበር አይ ሆፕ ተመችቷችኋል ከተመቻችሁ ደግሞ ያው እንዳስለመዳችሁት ላይክ አድርጉ ቪዲዮውን ሰብስክራይብ አላረጋችሁ ለዚህ ቻናል ሰብስክራይብ አድርጉ በሌላ ቪዲዮ እንግዲህ እንገናኛለን በእያላችሁ በሰላማችሁ ብዝት ይበል ሰላም ሁኑልኝ ባይ ቻው